በደሞ አዲስ ላይ በመዳኘት የምትገኘው እግቱ ኃይሉ ወይም ትግስት ኃይሉ የመድፈር ሙከራ ተደርጎብኛል አለች። በማንና እንዴት ተደረገ ይህንን ጉዳይ በዝርዝር እንመለከተዋለን። ሙከራው በምን ሁኔታ ተጠናቀቀ ቢለውንም አብረን እናየዋለን። ሸገር አዲስን ላይክ፣ ሰብስክራይብ፣ ሼር በማድረግ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በተለይ በዋልታ ቴሌቪዥን በሚተላለፈው ደሞ አዲስ የድምፃውያን ውድድር ላይ በመዳኘት የምትታወቀው ትግስት ኃይሉ ወይም እግቱ ኃይሉ እንግዲህ ዛሬ ግንቦት 21 ድምፃዊ ትግስት ኃይሉ ማሩ ወይም እግቱም ንጋት ላይ ነው በጉዞ ላይ እንዳለች በፈረስ ትራንስፖርት አሽከርካሪው አስገድዶ የመድፈር ሙከራ እንዳደረገባት ያስታወቀችው። በጉዳዩ ላይ ከፈረስ ትራንስፖርት የተሰጠ ምላሽ ባይኖርም ነገር ግን ድምፃዊቷ የመድፈር ሙከራ እንደተደረገባት እንግዲህ ይህች ድምፃዊት ታዋቂና ዝነኛ ስለሆነች ነው። በርካቶች ደግሞ በየቤቱ በርካታ ነገር ተፈጽሞባቸው አደባባይ ያልወጣሉና ይህንንም አቤት ሊባል ይገባል። እንግዲህ ድምፃዊቷ አስገድዶ የመድፈር ሙከራ ተፈጽሞብኛል ብላለች። የመድፈር ሙከራው እንግዲህ እንደተደረገባት ማስታወቃለች። ገንዘቧንም እንደተዘረፈች ገልጻለች። እንግዲህ የፌስቡክ ፖስቷ ወይም ደግሞ ለቀቀችው የተባለው እንደሚያሳየው ከሆነ ጉዳዩ የመድፈር ሙከራ እንደተፈጸመባትና ያፈጻጸሙን ነገር ያስረዳል። እንደሚከተለው ቃል በቃል እናቀርበዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ትላንትና የራይድ ፈረስ ሾፌር ሊደፍረኝ ነበረ ትላለች ጽሑፏን ስትጀምር። ከቤት ስወጣ ያደረሰኝን ሾፌር አመሻለሁ ሲለኝ ፕሮግራሜን ስጨርስ ቤቴን ስለሚያውቀውም በሰላምም ስላደረሰኝ መጀመሪያ ወደ ቤቴ እንዲመልሰኝ ደወልኩለት። ትንሽ ቢያረፍድም መጣ። እኔ ምን አጠፋሁ? በቅድም አደራረሱ ተዘናግቼ ኪሎ ሜትሩን እንዲያስጀምር አልጠየቅኩትም ነበረ። እሱም በሚገርም ሁኔታ ይህን እድሉን ተጠቅሞ ተዘገጃጂ ቤት ላድርስሽ አለ። ደግነቱ ትንሽ ሲቀረኝ አቁሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ እጄ ላይ የነበረውን ምግብ ፊቱ ላይ ለጥፌለት በሩጫ ወደ ቤት ገብቻለሁ። ስወጣም ልብሴ እስኪገነጠል ድረስ ጎትቶኝ ኪሴ ውስጥ የነበረውን ገንዘብ ሙሉ ለሙሉ መኪና ውስጥ ተዘርግፎለታል። ስህተቱ የኔ ነው፣ ትማሩበታላችሁ። የኔን ስህተት ተዘናግታችሁ አትድገሙት ወይም እንደማትደግሙት አምናለሁ ይላል በተለያዩ ሶሻል ሚዲያዎች ላይ የተሰራጨው መረጃ። እንግዲህ ጉዳዩን እያጣራን ነው። በርካታ የሶሻል ሚዲያ ገጾችም ይህንን ጉዳይ እያደረሱት ይገኛሉ። ደሞ አዲስ በዋልታ ቴሌቪዥን የሚተላለፍ ፕሮግራም ነው። እንግዲህ በዚሁ ፕሮግራም ላይ በዳኝነት የምትታወቀው እግቱ ይህ ነገር እንደደረሰባት ገልጻለች። በርካታ የሶሻል ሚዲያዎች ጉዳዩን ከወዲያ ወዲህ እያደረሱት ነው። እንግዲህ ጉዳዩን ለእናንተ አደረስን። ነገር ግን እውነት ነው ሐሰት፣ ይህ ነገር እንዴት ነው ነገሩ የሚለውን ነገር ደግሞ እንመለከተዋለን በስፋት። ምናልባት አሁን እንደ መረጃውን ለእናንተ አድርሰናል። በሂደት ግን የተፈጠረው ነገር ምንድን ነው? በተለይ ኢትዮ ኢንፎ የተባለው ገጽም ይህንኑ በርካቶችም እየተነጋገሩበት ይገኛሉ። እግቱ ይህንን ነገር በፌስቡክ ገጹ አለጥፋለች የሚሉ በርካቶች ናቸውና በእውነትም እግቱ ይህ ነገር ገጥሟታል ወይስ እንዴት ነው ጉዳዩ የሚለውን ነገር እያጣራ ነው አሁንም ድረስ። ነገር ግን እንግዲህ ድምፃዊቷ ወይም ደግሞ ደሞ አዲስ የዋልታ ቴሌቪዥን የድምፃውያን ውድድር ዳኛዋ እግቱ ይህ ጉዳይ ገጥሟታል ወይስ ነገሩ ሐሰት ነው የሚለውን ነገር እያጣራ እንገኛለን። በተለይ በራይድ ሾፌሮች አማካኝነት በርካታ ጥፋቶች ይደርሳሉ። ከዚያም በተጨማሪ የራይድ ሾፌሮችም ከነመኪናቸው ይጠፋሉ። እነሱም የግድያና ሌሎች ነገሮች ይደርስባቸዋል። እንግዲህ ስለዚህ ጉዳይ ከፈረስ ትራንስፖርት የተጠቀሰ ነገር ባይኖርም ድምፃዊቷ ግን ድምፃዊት ትግስት ኃይሉ ማሩ ወይም እግቱ ኃይሉ ግንቦት 21 ንጋት ላይ በጉዞ ላይ እንዳለች በፈረስ ትራንስፖርት አሽከርካሪ አስገድዶ የመድፈር ሙከራ እንደተደረገባት ነው ያሳወቀችው። ገንዘቤንም ተዘርፍ ያለው ምናልባት ከዚህ ስህተቴ እናንተ እንድትማሩበት በሚል ነገሮችን ለተከታዮቿ አድርሳለች። እንግዲህ ዝነኛና ታዋቂ መሆን አንዳንድ ጊዜ ለተከታዮችህም ሆነ ለሚመለከተው አካል ኃላፊነት ባለው መልኩ እንደዚህ ነገሮችን ማሳወቅ መልካም ነው። ምክንያቱም ከዝና ባሻገር ከጀርባ የሚገጥሙ ችግሮችን ለማህበረሰብ
እንዲህ ማሳወቁ ተገቢ ነውና እግቱ ደግሞ ይህ እንደ አንድ ዜጋ ወይም እንደ አንድ ኢትዮጵያዊ የሚጠበቅባት እንደ ዝነኛ ሰው ጉዳዩን አደባባይ ላይ አውጥታም የተፈጸመባትን ነገር ተናግራለች። እንግዲህ ፈረስ ትራንስፖርት ስለዚህ ጉዳይ ምላሽ ይሰጥ ይሆን ምን እንደሚል እንሰማለን። ነገሩ እውነት ነው? ይህ ነገር ደርሶባታል ወይስ በማህበራዊ ሚዲያዎች የተሰራጨ ሐሰተኛ መረጃ ነው? ምንድን ነው ነገሩ? እንመለስበታለን። ምናልባትም እንግዲህ እግቱ ከስምና ዝና አንጻር አሁን ካለችበት ወቅታዊ ሁኔታ አንጻር በርካቶች ብዙ ሊሉ ይችላሉ። ነገር ግን ቃል በቃል እንደገለጸችውም ትላንትና የራይድ ወይም የፈረስ ሾፌር ሊደፍረኝ ነበረ፣ ከቤት ስወጣ ያደረሰኝ ሾፌር አመሻለሁ ሲለኝ ፕሮግራሜን ስጨርስ ቤቴን ስለሚያውቀው በሰላምም ስላደረሰኝ መጀመሪያ ወደ ቤቴ እንዲመልሰኝ ደወልኩለት። ትንሽ ቢያረፍድም መጣ። እኔ ምን አጠፋው ትላለች። ስጠይቅ በቅድም አደራረሱ ተዘናግቼ ኪሎ ሜትሩን እንዲያደርሰኝ አልጠየቅኩትም ነበረ። እሱም በሚገርም ሁኔታ እየሄድን እድሉን ተጠቅሞ ተዘገጃጂ አለኝ። ደግነቱ ቤት ልደርስ ትንሽ ሲቀረኝ አቆሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ እጄ ላይ የነበረውን ምግብ ፊቱ ላይ ለጠፈለት በሩጫ ወደ ቤቴ ገብቻለሁ። ስወጣም ልብሴ እስኪገነጠል ድረስ ጎትቶኝ ኪሴ ውስጥ የነበረው ገንዘብ ሙሉ ለሙሉ መኪና ውስጥ ተዘርግፎለታል። ስህተቱ የኔ ነው፣ ትማሩበታላችሁ፣ የኔን ስህተት ተዘናግታችሁ አትድገሙት ብያምናለሁ የሚል ነገር ገልጻለች። እንግዲህ የፈረስ ትራንስፖርት በዚህ አጋጣሚ ምናልባት ሐሰተኛ መረጃ እንዳይሆን ምናልባትም እግቱ በራሷ ገጽ ላይ ለጥፈዋለች የተባለው ጽሑፍም ጭምር ነው የታየበትና ይሄ ምናልባት የፈረስ ትራንስፖርት ስም የሚያጠፋ ነገር እንዳይሆንና አንዳንድ ጊዜ መረጃዎች ሲሰራጩ እውነታው ምንድን ነው፣ እንዴት ነው ነገሩ የተፈጠረው የሚለውን ነገር ነገሮችን ማጣራት ይፈልጋልና ጉዳዩን በሚገባ እያጣራን ነው። ነገር ግን በተለያዩ ሶሻል ሚዲያዎች ይህ ነገር በስፋት ሲዘዋወር ተመልክተናል። ነገሩ እውነትም እሷ እንዳለችው የተፈጸመው ነገር ይህ ነው ወይስ ምንድን ነው የሚለውን ነገር እንመለከታለን። ያው አንዳንድ ጊዜ በኪነ ጥበቡ ዓለም ወይም ደግሞ በዝነኛ ሰዎች ላይ የተለያዩ ችግሮች ይገጥማሉና ከዚህ አንጻር እውነታውን የምናጣራ ይሆናል። በተለይ ደግሞ በትራንስፖርት ውስጥ በተለያየ የትራንስፖርት አማራጮች የሚጠቀሙ ሰዎች እክል ወይም ችግር አይገጥማቸውም አንልም፣ ችግሮች ይገጥማሉ። ነገር ግን እነዚህ ችግሮች ሲገጥሙ ደግሞ እንዴት መፈታት እንዳለባቸው በጊዜ ሂደት የሚታዩ ናቸውና ያው እነዚህን ነገሮች ተመልክተናል። እኛ ያየነውን ነገር ደግሞ ለእናንተ ማካፈል እንደ አድማጭና እንደ ተመልካች ወይም ደግሞ እንደ አንድ ሚዲያ ተቋም ግድ ይለናልና ይህንን መረጃ አደረስናችሁ። እናንተ መረጃውን አጣርታችሁ ድረሱበት። እኛ ተለቀቀ ስለተባለው ነገር ስለ ጉዳዩ ደግሞ በድጋሚ በስፋት እንመለስበታለን። ይህንን መረጃ ወደ እናንተ መልሰን ደግሞ ምን ላይ ነው የተደረሰው ነገር፣ እውነታውስ ምንድን ነው የሚለውን ነገር በድጋሚ እንመጣበታለን። ነገር ግን መረጃውን ፈጣን በሆኑ የመረጃ ቻናላችን ሸገር አዲስ ወደ እናንተ አደረስን። እኛ ጋር ስለምትሆኑ ቻናላችንን ላይክ፣ ሰብስክራይብ፣ ሼር ስለምታደርጉ እጅግ አድርገን እናመሰግናለን። በተጨማሪም በአዳዲስ መረጃዎች እንመለሳለን። ዘውትር የምንለቃቸው ቪዲዮዎች፣ መልእክቶች ሊደርሷችሁ የደወል ምልክቱን መጫን አትዘንጉ። ይመቻችሁ።